بركات عمتاتن ياسكو درو إتوبيا فيلم إندوستري بقوية باتشو زمنات بركات تالو أستواز أوتشن اندا بركاتة يمسكر اللتال فيلم يأندن مهابرسب تاريك باهل وك السيد مهابرسباوي فترة هاقراي قد يوتشن باتك علي يأندن مهابرسب هلان تناوي معنى النت لما استواوك تمراجنو لما جمّر عجزي بقاوين ياكو عنقوا يتسرّو عنطاقو يتسنّو فيلم بإنجبارا يباهل عدّارش بدمّاك هنيتا تمرّقو لأيّ تابق طوال وعدين سيناس عشي عما ساقنا لهم إيهي كان لهو اللاتشنم ليو كان نم لهو اللاتشنم إيهي كو عنقوا لمينا قروتم لما ينا قروتم بدعم ليو كان نم عن دامت كأسر كان يتلفابت በጣም በርካታ ባለሙያዎች እንቅልፋቸውን ያጡበት ስራ ነውና ይሄ ፊልም ፊልም እንዲሆን አንድ ሰው ክሬዲት ይወስዳል ማለት ነው። ክሬዲት ይወስዳል። በጣም ብዙ ሰዎች ተሳትፈዋል። በጣም ብዙ ሰዎች እንቅልፋቸውን አጥተዋል። ነገር ግን እጅግ በጣም ወሳኝ ስራ የሚሰራ ለዚህ ዞን አምባሳደር የሆነ አንድ ሰው አለ። አቶ ለይኩን ሲሳይ አለው አንድ የሞቀ ያለ ሞራል። በዚህ ታሪካዊ ፊልም ምረቃ ላይ ለተገኛችሁ የክብር እንግዶች አክብራችሁን ለተገኛችሁ ታዳሚዎች እንኳን ለዚህ ቀን በሰላም አደረሳችሁ አደረሰን ማለት ፈልጋለሁ። ቋንቋ በስነ ጽሑፍ ውስጥ ካልገባ የማደግ እድሉ ዝቅተኛ ነው። የዓለም ቋንቋ እድገት የሚያሳየንም ሆነ በአገራችን ያለው አማርኛ ቋንቋ የኢትዮጵያውያን መግባቢያ መሆኑን እያገለገለ ያለው ይህንኑ እድል ስላገኘ ነው። ሰው ቋንቋን ለመልመድ የዕለት ተዕለት መገልገያው መረጃ የሚያገኝበት የመንፈሳዊ እርካታውና የውቀት ማግኛ ዘዴው ሆኖ መገኘት አለበት። በቋንቋው የመጀመሪያው ፊልም በመስራት በአዊኛ ቋንቋ ፊልም ለመስራት አቀደን በዘርፉ ስራ እየሰሩ ያሉ ተወላጆችን አሳትፈናል። በእጃችን አንድ ብር ሳንይዝ ጀምረን የአዊህዝና ድርጅቶች ከ3 ብር እስከ 100 ሺህ ብር ሰጥተውን ይህንን ታሪካዊና ትውልድ መቼም ቢሆን የማይዘነጋውን ፊልም ሰርተናል። አንታጉም ስንሰራ ዋነኛው ትኩረታችን ቋንቋ ቢሆንም ላንጉዌጅ የመቁር ስራ መሆኑ ብቻ ሳይሆን ሁሉንም ባይሆን ጥቂቱንም የህዝብ ስነ ልቦና፣ ባህል፣ ታሪክ፣ አገር በቀል እውቀት ያሳየን ከፊልም አንጻርም ማሟላት ያለበትን የፊልም አለማውያንን ያሟላ ፊልም ነው። ይታላ ከመካዘኔ ከተንታውች አንታጉ ማለት አንድ ሰው ለአካባቢው ማህበረሰብ ለቤተሰብ ለጓደኛ ለሀገር የተሻለ ነገር ሲያበረክት የሚሞገስበት ነው። አንታጉ ማለት እንዲያ ነው እንጂ እንደ ማለት ያንታጉ መነሻ ፊልሙ ሊሰራ የቻለበት ዋና ምክንያት አቶ ለይኩን ሲሳይ አለ የባልና ቱሪዝም መምሪያ ኃላፊ ነው። እሱ ያዊን ባህል ለማስተዋወቅ በሙዚቃው በብዙ መንገድ ጥረት አድርጓል። ስለዚህ በማሰልጠንም ደረጃ ማለት ነው ድሮ ጀምሮ ማለት ነው ከ20 አመት በፊት የለፋ ሰው ነው። እሱ እስኪ አንዴ ደግሞ አንድ ፊልም ሰርተን ደግሞ የተሻለ ነገር እናምጣ ብሎ ያልተሞከረ ነገር በመሞከር ቢታወቅ ነው። እሱ ከአመት በፊት አማከረኝ። ከዛ በኋላ ያው ለስራው የተወሰነ ቅርበት አለ ብሎ በማመን ነው እንደዚህ ያደረገው። ከዛ በኋላ ፊልሙን ስራ ጀመርነ። ሞስት ወደ 5 ወር ምናምን አካባቢ ጽሁፉ ፈጅቷል። መጥቶ ተገመገመ። ታሳስ ላይ ወደ ቀረጻ ጀመርነ። ከአንድ አመት ከ10 ቀን በኋላ ለህዝብ ይታበቃ ማለት ነው። ዳር ታቀፈ ነው ይይታ አንታውን ትርጂ ኮለ ሲጎላ ብሩክቲ ከለበ ተማ ኩቲምስ ካንቶ አቅልፍ አብሮ መጥተን ደያል ወአከብ ወአከብ አንላ ዘይት ዝገም ካንቱ አንላስ መካዲ ይትስልስ አንከንቱ ካንተን ተታ ባላታ ባቲንቶ ይጎ በፊልም ተቀርጾ የአካባቢውን ባህል ቋንቋ የስራ ባህል የተለያዩ ነገሮችን በአንድ ላይ በአንድ ፊልም ቀርጾ ሲያሳዩን
በጣም ነው እኔ በቃ ከምንም በላይ ነው ደስ ያለኝ ማለት ነው ስሜቴ የምር በጣም እኔ እንዲሁም ስናየው የሆነ በቃ የማጀቢያ ሙዚቃዎቹ ያከባቢው ገጽታ ባህላችንን ሞራ ጉልቶ ነው ያሳዩትና የተጨመረ ነገር ባይኖረውም ያከባቢውን ባህል ግን በደንብ አድርጎ ገልጸውታል እጅግ አድርገና መሰግናለን ይሄንን ላደረጉልን ሰዎች ምስጋና ይድረሳቸው ነው ማለት በጣም ጓጉቼ ነበር የተጠበቅኩ በጣም ሰፍ የለማየት ማለት ነው እንደተጠበቅኩት ነው በጣም ከተጠበቅኩት በላይ ነው እንደተጠበቅኩት ብቻ ሳይሆን በጣም ደስተኛ ነኝ የሆነ በቃ እንዴት ይየልንገር ስሜቱ ማርያምን በቃ ያለቀስኩ እየሳቅኩ ምናምን ስሜታዊ ሆኜ ነው ያየሁት በጣም ደስ ይል ነበር እንዲሁ ዝም ብዬ ማቃቸው ልጆች እየተወኑ ሳያቸው በጣም ደስተኛ ነኝ እና ደግሞ ያው ያዊ ባህል እውነት ለመናገር ከዚህ በፊት የት አዊ ምናም ሲባል ብዙ ሰው ባህሉን አያውቅም እና ከሙዚቃ አልፎ በፊልም ደረጃ እንዲመሰራቱ በጣም ደስተኛ ነኝ በጣም ኮርቻለሁ የፊልሙ ድባብ በእውነቱ ከመጠብቀው በላይ ነው ሳብታይትሉ ከታች ግን በአማርኛ እየተጻፈ ስለነበረ በደንብ ነው የሚገባ ምንም ያመለጠኝ ነገር የለም እኔ በዚህ ደረጃ ፊልም ይሰራል ያው ካመት በፊት ጥረት እያደረጉ እንደሆነ አውቃለሁ መረጃው አለ ግን በዚህ ደረጃ ይሆናል ብዬ በታምር አልጠበቅኩትም ምክንያቱም በፊልም ታሪክ በአጻጻፍ ታሪክ በፊልም ፍሎው ሲያደርግ ፊልሙ የራሱ የሆነ ደረጃዎች አሉት ህጎች አሉት ሰው ይዞ እንዲሄድና ሙሉ በሙሉ አንድም ቦታ ላይ ክፍተት ነው ብዬ ምንም ነገር ላወጣለት ያልቻልኩት ፊልም ሆኖ ነው ያገኘው የራሳችን ትክክለኛ ባህሉን ያሳየን አንድም አርቲፊሻል ነገር የለው አንድም የውጭ ከውጭ የመጡ ነገሮች ከማቴሪያል ከቃ ጀምሮ ከውጭ የመጡ ነገር የለበት ሙሉ በሙሉ አገርኛ የሆነ ፊልም ነው ታሪኩም የራሳችን ነው አለባበሱም የራሳችን ነው እጅግ በጣም የሚደንቅ በጣም የወደድኩት ምንም ለምንም ነገር ያህል ማለት አይኔን እንኳን እንዲሳላነሳ ነው ያለቀ እና እጅግ በጣም የሚገርም ፊልም ነው ስመጣ ስጋት ነበረኝ ይሄን ነገር እንዴት ነው ብዬ ነበረ ግን ያው ሰብታይትል ተሰርቶለታል በአማርኛ ይሄን በጣም አድንቄያቸዋለሁ እንደውም ተደራሽነቱ ለመላው ዓለም እንዲሆን እንግሊዘኛም ቢጨመርበት የሚል አስተያየት ነው ያለኝ ያው እንጂ ከአማርኛ ባሻገር እንጂ አማርኛም ስላለ በጣም በቃ ገብቶን ነው ያየነው ገብቶኝ ነው ያየሁት በጣም ቆንጆ ነበር ትንያዘ ትንዮ ትንያዘ ትንዮ ኮኖ ቪሪካ ተማዴ ዛሬ ቪሪካ ተማዴ አይ ደርበ ደርበ ነው ደርተበተ አና አውሰለሰ ልቁጥል ቀደርበተን አንተ ጎሪ ዝቆይ አንተጉ ትኩስ ዝበተ አንተጉ አንታጉማ ተቀስ ደፈራ አንታጉ ፊልም መቼቱንም ያደረገው እዚው አዊ ዞን ውስጥ ነው በተለይ ወደ አብዛኛው ከ60% በላይ የተቀረጸው አዲስ ቅዳም አካባቢ ነው ሌላው እዚ ባንጃ ወረዳ ነው የተቀረጸው የመጀመሪያ ስራ ሲሰራ ምን ጊዜም ጭንቀት ይኖራል እኛ ደግሞ እንደዚህ በፊልም ተራቀን ምናምን የሆነ ተአምር ልንሰራ አይደለም የሆነ የተወሰነ ሰውን ሊይዝ የሚችል ታሪክ ፈጥረንለት ሴራ ተሰርቶለት ከዛ ህዝቡ አሁናዊ ሁኔታውን ያዊን ለማሳየት ነው ጥረት ያደረግነው ስለዚህ በምን ችለው መንገድ ቋንቋውን የሚመለከት ለቋንቋ ባለሙያ ሰጠናል ከትርጉም ጀምሮ ማለት ነው ሌሎችንም እንደዚህ ሴቲንግ ላይ ያሉ መታየት ያለባቸው ነገሮች ሁሉ ለባለሙያዎች ናቸው በደንብ እየተከታተሉ እኔ በበላይነት በመራውም ብዙ ባለሙያዎች ከጀርባ ነበሩ ከካሜራ ጀርባ በዛ መንገድ በተቻለ መንገድ ተጠንቅቀና ሰርተናል ብለን እናምናለን እንግዲህ ውጤቱም ዛሬ እንዳየነው እንደሱ ነገር ነው እንደነገርኩሽ በጣም ብዙ እንትን የተሳተፈው እንዳየሹ በጣም ብዙ አሁን ተጠርተው ፊልም ሊሰራ ነው እንደዚህ አድርግ ተብለው ቦታ ተሰጧቸው አንድም ሁለትም ዲያሎግ ተናግረው የሰሩት ከ500 በላይ ናቸው ከዛ ግን ይኸው አንዳንድ የባዓል ሴርሞኒዎችን መጠቀም ችለናል ባህላዊ ክዋኔዎችን ሃይማኖታዊ ክዋኔዎችን ለመጠቀም ሞክረናል ስለዚህ በጣም ብዙ ሰው ሲኖር ዳይሬክት ለማድረግም ያስቸግራል አንዱ እሱ ነው ማህበረሰቡን የሚያቀፍ እንደገና ደግሞ አብዛኞቹ የምታያቸው ሰዎች ከዚህ በፊት ተዋናይ የነበሩ አይደሉም
እነሱን ሐሳቡን አስረድተሽ ከዛ ደግሞ የሚናገሩት ነገር ለታሪኩ ያለውን አስተዋጽኦ ለታሪኩ ያለውን እድገት ታቂዋለሽና እሱን እንዲሉልሽ ለማለት ተደጋጋሚ ቀረጻዎች እንድናረግ ነበር የሚመጣ ነገር እስከ እንትን እስከሚል በተዋናይ በረጣ ጊዜም የሰጠናቸው ነገሮች የተወሰነ ስልጠና ሰጠን ነው ወደ ቀረጻ ያስገባናቸው ዝግጅቱ ቆንጆ ነበር አሪፍ ነው በጣም በፍቅር በቃ ደስ በሚል ሁኔታ ነበር እርስ በርስ እንትን ምንለው ምን እንደጋገፈው መራባል ለመጠማት ላይታች ማለት አለ እቃ ተሸክመሽ ምናምን ነው ምትጂ ምናምን እና በጣም ደስ ሲል ነበር ሰዎች እንዳለ ክሩ ደስ ሲል ነበር ከዛ በተጨማሪ ደግሞ እየሰራንበት አከባቢ ገጠር እዚህ አዲስ ቅዳም አከባቢ ነውና ሰዎቹ በቀለ ነግርሽ አልችልም በጣም ደግናቸው የዋህናቸው እንግዳ አቀባበላቸውን የምር ለማውራት ከባድ ነው በቃ ሁሌም ግቡ ነው ደስ ይላሉ በጣም ፊልሙ በአውኛ ቋንቋ ከመሰራቱን ባሻገር የአዊ ብሔረሰብን ባህል ትውፊትና ወግ ያሳየ ነው ሲሉ በመረቃ ስነ ስርዓቱ ላይ የተገኙ የአካባቢው ተወላጆች ተናግረዋል። ተጋባዥ የሙያው ባለቤቶችም የሀገራችን የፊልም ኢንዱስትሪ እንዲያድግ ከማንነታችን መነሳት አለብን ሲሉ አንታጉ የሚበረታታ ጅማሬ መሆኑን ተቆመዋል። ለመጀመሪያ ጊዜ ነው እንደዚህ አይነት ነገርም የተካሄደው። በዛ ላይ ጭራሽ ተመርጠሽ እንድትሰሪው ድሉ ተሰጥቶሽ እንደዚህ አይነት ፊልም መሳተፍ ትልቅ እድለኝነት ነውና በጣም ደስ ነው የሚለው ምክንያቱም ፊልሙ ትክክለኛ የኛን ያዊ ባህል በደንብ የሚገልጽ ነው ሁሉም ቦታ ላይ አካባቢው አመጋገቡ ሁሉም ነገር ማለት ነው እና በጣም ደስ ይላል እውነት ለመናገር ባህል ቱሪዝሙ ዋና ሚናውን ቢጫወትም ህብረተሰቡ ነው ከሱ የበላይነቱ የሚወስድ ማለት ነው እና ህዝቡ ተባብሮ ከዚህም በላይ በቃ ታዋቂ ነገሮች እየተሰራ ባህሉ ቢያድግ በፊልም ብቻ ሳይሆን ዘጋቢ ፊልሞች አሁን ለስለ ሰርግ ተሰርቷል አው ያካባቢ እንዴት ሰርግ እንደሚካሄድ ምናምን እንደ ዘጋቢ ፊልም ሆኖ ተሰርቶ ተቀምጧል እና ደግሞ ብዙ ያልተነኩ ባህሎች አሉ ስለ ፈረስ ማህበር ያው እንዲሁ ባህሉ ሲመጣ ብቻ ነው የሚታወቀና ስለዛም ዘጋቢ ፊልሞች ተሰርተው ቢቀመጡላለው በተለይ የአንደኛው እናት እስኪ ደንቀኝ ድረስ ነው ተዋናይ አይደሉ በቃ ከማህበረሰቡ የወጡ ሴት ናቸውና አንድ የተማረ ነውና የሰለጠነ የምትለው ተዋናይ ሊተው ነው የማይችለውን ከፍ ያለ በቃ ምን ብየል ነገር መሆን የሚባለው ተዋና ሲባል መሆን ነው አይደል መሆንን ሆኖ ነው በቃ እናት ሆኖ ነው ያሳዩንና እሳቸውን ሴትዮ በጣም አድርጌ ነው ማደንቃቸው ሙሉ ጥሩ ነው ሙሉ ከእንትኑ ተዋናው መረጣው ቆንጆ ነው በተለይ እሳቸውን ደግሞ ትመርጫለሽ ይባል መዝጃ ወጣል እኔ ደስታ ነው ያው ፕሮግራም ስታቀርቢ ትንሽ ጭንቀት ይኖራል አሁን እፎይ ብያለሁ በጣም ደስ ብሎኛል ምክንያቱም ብዙዎችን ወዲያውኑ እንደወጣው የእውነት ከልባቸው የሚሰማቸውን ስሜት እንዲጠይቁ እንዲነግሩኝ ባለሙያዎች የፊልም ባለሙያዎች የጋበዝናቸውን ሁሉ ጠይቄያለሁ የእውነት በጣም ሰርፕራይዝ ሆነው ደስ ብሏቸው ነው የመለሱልኝ ጥሩ እንደሆነ ነው የነገሩኝ ድባቡም አሪፍ ነበር ደሴ በጣም ትሁት ለሙያው የተሰጠሰው ነው እነስ ለመናገርና በጣም ሙያውን አክባሪ ነው ሙያውን አክባሪ የምታይበት መንገድ ምንድነው አሁን ይሄንን ስራ አንድ አመት ከአምስት ቀን ሲል ሰምቻለሁ መክፈቻው ላይና ምን ያክል እንደደከመበት ይገባኛል ለምን ፊልሙ ላይ ያያየናቸው የነበሩ ነገሮች በጣም እነዚህ ቱፊቱ ላይ ያሉት ነገሮች እያንዳንዱ ዲቴል የሄደባቸው ነገሮች
አስቀንተውኛል አንታጉ ይሉሽ አሁንኛ በጣም ምን ሸውደው መሰለሽ የራሳችን ነገር አለ መስራታችን ነው ወደ ራስ መምጣት ነው ማን ኖሮውን ህይወት አለ መስራት ነው እኔ እንደሱ በየማምን ሰው ነኝ ማደግ ካለብን ራሳችን ላይ ነው መጀመሪያ መነሳት ያለብን ተመልከች እንግዲህ እንጂባራን በጣም ተፈጥሮ የሰጣት ሀገር ነች በጣም በጣም ሆሊውድ ቢያት የፊልም መንደር እኮ ነው ሀገሩ እነዚህ እንደምልሽ በተለያየ ጊዜ ለፊልም መጥቼበታለሁና በጣም ለፊልም የታደለ ቦታ ነው ባሉን በደንብ በጣም አሳይተዋል ሰፊ ነው አንድ ሰዓት ከ40 ምናምን ደቂቃ ነው አይቻለሁ እንትሉና በዚህ ጊዜ ውስጥ ለማሳየት የጣሩት ነገር በጣም ደስ ይላል የህዝቡ አቀባበል አሪፍ ነበር እንደምታዩ ቦታ ጠቧል ሰው በስተዋል ምናምን እና በዚህ መልኩ ያው በባህልሽ የተሰራ ፊልም ለማየት ሰው መጓጓቱ ትልቅ እርካታ ነው በጣም ፊልሙ ያው በፊት ባለው እንትን ባሪፍ አርገን ሰርተናል ብለን እናስባለን እናልባት የኛን አሪፍነት መስራቱ ደግሞ ህዝቡ ነው የሚመሰክረው እና ያው ፊልሙ በመስራቱ እኔ በጣም ደስተኛ ነኝ እንደዚህ አይነት ነገሮች ቀጣይነት እንዲኖራቸው የስነ ጥበብ ሰዎች ጉልህ ድርሻ መወጣት አለባቸው አይኩ ዲቪ ገረምሲ ኪንግ ቴባት ፎገ ድምሪ ዲቪ ጋር ተምስላ ጋር እንዳቸው ይዙ ማልኛ ሾዲ ሲያጋሻ ነይ ታስ ዲሆለታ ነይ